የዓለም የቱሪዝም ቀን መስከረም 17 ቀን በአገር አቀፍ ደረጃ በኢትዮጵያ ሱማሌ ክልል ይከበራል የዓለም የቱሪዝም ቀን የፊታችን ሰኞ መስከረም 17 ቀን በአገር አቀፍ ደረጃ በኢትዮጵያ ሱማሌ ክልል እንደሚከበር የባህልና ቱሪዝም ሚኒስቴር አስታውቋል ቀኑ በአገራችን ለ28ኛ በዓለም አቀፍ ደረጃ ደግሞ ለ36ኛ ጊዜ ይከበራል ቢሊዮን ቱሪስቶች ቢሊዮን እድሎች የሚል መሪ ቃል እንዳለውም የባህልና ቱሪዝም ሚኒስቴር ትናንት በሰጠው መግለጫ ላይ አስታውቋል የሚኒስትሩ የህዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ ገዛኝ አባተ እንዳሉት የመሪ ቃሉ ዋነኛ መልእክት የቱሪስቶችን ቁጥር በመጨመር ከዘርፉ የሚገኘውን ጥቅም ማሳደግ ነው ዘላቂነት ባለው ሁኔታ በሚሊዮን ለሚቆጠሩ ዜጎች የስራ ድል በመፍጠር አገራዊ ራይን እውን ማድረግም የመሪ ቃሉ መልእክት አካል ነው በመሆኑም ዘንድሮ ቀኑ በኢትዮጵያ ሱማሌ ክልል ሲከበር ባህላዊ ታሪካዊና ተፈጥሯዊ የቱሪስት መዳረሻዎችን ማልማት መጠበቅና ማስተዋወቅ ትኩረት የሚሰጠው ጉዳይ ይሆናል ብለዋል አቶ ገዛሃኝ ሲምፖዚየም የተለያዩ ባህላዊ የቁንጅና ውድድሮችና ሌሎችም ዝግጅቶች የበአሉ አካል ናቸው ቀኑ በዋነኛነት መስከረም 17 208 ዓ ም ይከበር እንጂ በክልሉ በሚከናወኑ የተለያዩ ዝግጅቶች እስከ መስከረም 23 208 ዓ ም የሚዘልቅ መሆኑም ተገልጿል ዘገባው የፋና ብሮድካስቲንግ ኮርፖሬት ነው